ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት ጽናት ዓላማና ፍቅር እንዳለ እንረዳለን ወደ ሀገር ቤትም ደርሶ ትልም እንደሚያሳካ ጉድለት እንደሚሞላ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቂ ደንበኞች አገልግሎትና በክብር ማስረከብ ለኛም ክብራችን በዌስተርን ዩኒየን በደሃብሺል በመኒግራም ማስተርካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሉትን ገንዘብ በተላከሉት ፍጥነት በቀረቡ የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ። ሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው ከልብና መሰግናለን ጤና ስትልን ክብራን ተመልካቾቻችን እንደምን ዋላችሁ ከቢዝነስ ዘገባዎቹ ጋር ሀብታሙ ተፈራ ነኝ አዋሽ ባንክ ታታሪዎች ወይም ቀጠላውያን በሚል ለአንድ አመት ሲያካሄድ የቆየው የሥራ ፈጣሪዎች የማበረታቻ ውድድር የሁለተኛ ዙር መክፈቻ ስነ ስርዓቱን አካሄደም ባንኩ ተግባራዊ ያደረገው ውድድር ባለባቸው ፋይናንስ ችግር ምክንያት ከባንኮች የብድር አገልግሎት ማግኘት የማይችሉ የህብረተሰብ ክፍሎችን ተደራሽ ለማድረግ መሆኑን ገልጿል የመክፈቻ ስነ ስርዓቱን በቦታው ተገኝታ የተከታተለችው ሪፖርተራችን አገርነሽ አየሊና ዝርዝሩን ተከታተለች የብድር አገልግሎት ዋስትና ካላቸውና ከተማ ብቻ ከሚኖሩ ሰዎች ወጥቶ ወደ ገጠሩም የህብረተሰብ ክፍል እና ወደ ጥቃቅን ቢዝነሶች መሄድ አለበት የሚል አቋም ይዞ እየሰራ ይገኛል። ከዚህ ውስጥ አንዱና ዋነኛው በዛሬው ቀን የተገለጸው የታታሪዎቹና የቀጠሌዋን ፕሮግራም ነው። የዚህ ፕሮግራም ዋናው ዓላማ ለአሸናፊዎቹ ሽልማት መስጠት ለአሸናፊዎቹ ብድር መስጠት ሳይሆን በዚህ በጥቃቅንና አነስተኛ ቢዝነሶች አካባቢ በሰፊው ባንኮች ገብተን መስራት አለብን የሚለውን መልእክት ለማስተላለፍ ነው። የባለፈው አመት ኦፕን አርገናል በኦንላይን አፕላይ ማድረግ ለሚፈልጉ ብዙ ፍሌክሲቢሊቲ አልነበረውም ግን ኦንላይን አፕላይ እንዲያደርጉ ኦፕሽኑን ክፍት አርገን አብዛኞቹ በተለይ ወጣቶችና ከተማ አካባቢ ያሉ ኦንላይን አፕላይ አርገዋል እንደዛ ደግሞ ኦንላይን አፕላይ ማድረግ ለማይችሉ ደግሞ በአገሪቱ በሙሉ ባሉ በአዋሽ ባንክ ቅርንጫፎች ውስጥ ያላቸውን የቢዝነስ ሐሳብ እኛ ባዘጋጀነው የአፕሊኬሽን ፎርም እንዲያስገቡ የሚቀጥለው ዙር ላይ በተቻለ መጠን ሌሎች ከአዲስ አበባ ውጪ ያሉ ከተማዎች ጋር አፕሊካንቶችም ወደ ፋይናልም የሚሄዱት ተደራሽ እንዲሆን አንዱ በደም ፎከስ አርገን የምንሰራበት አቅጣጫ ይሆናል። በተጨማሪ ባለፈው 20 በመቶ ያህል ነበሩ የሴቶች ሴት አመልካቾች የዚህንም ፐርሰንቴጅ በተቻለ መጠን ከፍ አርገን እድሉን መፍጠት እንፈልጋለን። ታታሪዎቹና ቀጠሌዋን በአዋሽ ባንክ የተመዘገበ ብራንድ ነው። ለአንድ አመት የምናረገው ነገር አይደለም። በየአመቱ የሚቀጥል ውድድር ነው። በየአመቱ አዳዲስ ተሸላሚዎች ይመጣሉ። በየአመቱ አዳዲስ ብድር ያላገኙ ሰዎች ያለ ዋስትና ከአዋሽ ባንክ ብድር የሚያገኙበት መንገድ ነው። እንግዲህ በዛሬው ዕለት ፎርማሊ የታታሪዎችና የቀጠሌዋን ፕሮግራም ውድድር መጀመሩን በይፋ አበስራለሁ። ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር
በ55 ብር ከ27 ሳንቲም እየተገዛ በ56 ብር ከ38 ሳንቲም እየተሸጠ ነው። ባለም አቀፍ ገበያ ደግሞ 1 በርሜል ድፍድፍ ነዳጅ በለንደን ገበያ በ84 ዶላር በኒውዮርክ ገበያ ደግሞ በ82 ዶላር እየተሸጠ ነው። መረጃውን ተከታትለን እንመለስ። የቻይና ሪል ስቴት ኢንዱስትሪ በቀጣይ ግዚያት መሻሻል እንደሚያሳይ ተገለጸ። ያገሪቱ ሪል ስቴት ገበያ በተለይ በተያዘው የፈረንጆቹ አመት ተዳክሞ ቆይቷል። የቻይና መንግስት ዘርፉን እንዲያንሰራራ የፖሊሲ ማሻሻያዎችንም አድርጓል። ከነዚህ ማሻሻያዎች ሪል ስቴት ለመግዛት የሚከፈለው የመጀመሪያ ቅድመ ክፍያ 20% እንዲሆንም መደረጉ ይታወቃል። የፖሊሲ ማሻሻያ በተደረገበት መስከረም ወር መጀመሪያ ሪል ስቴት ሽያጭ እድገት ከቀደመ ወር ጋር ተመሳሳይ ጊዜ በ26.5% እድገት አሳይቷል። በቻይና ዋና ከተማ ቤጂንግ ሪል ስቴት ሽያጭ እድገቱ በመስከረም ወር ካለፈው አመት ጋር ሲታይ በ11% እድገት አሳይቷል። የሀገሪቱ ሪል ስቴት ኢንዱስትሪ መሻሻል ቢያሳይም ተጨማሪ የፖሊሲ ማሻሻያ ያስፈልጋልም ተብሏል። ዘገባው የሲጂኤቲኤን ነው። ክብራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነዚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም ዋሉም።